Salam salam, ውድ የዮባ ኤክሴል ቤተሰቦች እንደምናችሁ ዛሬ በአዲስ ቪዲዮ ከች ብያለሁ እንዴት የዩቲዩብ ፕሮፋይል ፒክቸር ባነር እና ቪዲዮ ዋተርማርክ እንዴት እንደሚሰራ እንዴት እንደሚቀየር አሳያችኋለሁ ያው ፒክሰል ላይ ያስፈልጋናል ለዛ ምክንያቱም የራሳቸው ሳይዝ አላቸው ሁሉም ከላይ 3 ነጠብጣቦችን ተነካላችሁ ሚሳይዝ ሚላለ ሱን ተነካላችሁ ካስተም ሚላውን ተነካላችሁ እንደምታዩት የተምብኔልም ባነርም አንድ ነው እንተናቸው ግን የዩቲዩብ ቻናል ባነር ለመስራት የራሱ የሆነ ሳይዝ አለው የቪዲዮ ዋተርማርክ እና የፕሮፋይል ግን አንድ ነው ሳይዛቸው ስኩዌር ነው ዩቲዩብ ቻናል ባነር በስኩዌር ለመስራት ለመቀየር ብትሞክሩ አይቀየርላችሁም አለቀየርም ይላችሁ ለዛ ነው ስለዚህ ይህ ፒክሰል ላብ ለተምብኔልም ለባነርም መቀየር ስትፈልጉ መስራት ስትፈልጉ የአፕሊኬሽን አስፈልጋችኋል ወደ አቀየሩ እንግዲህ ልሰዳችሁ ለዚህ ቻናል አዲስ ሆናችሁ ካላችሁ ላይክ ሼር ሰብስክራይብ ማድረግ እንዳረሱ እንዲሁም የደወል ምልክቷን መንካት እንዳረሱ ዩቲዩባችሁን የዩቲዩብ ስቱዲዮአችሁን ሳይን ያደረጋችሁበት ወደ ጎግል ክሮም ትገባላችሁ ከዛ ከላይ 3 ነጠብጣቦች አሉ እሷን ተነኩና ወደ ዲስክቶፕ ሳይት ታደርጉታላችሁ ወደ ኮምፒውተር ሙድ ታደርጉታላችሁ እንዳልኳችሁ ነው ቀደም ስኩዌር እና ቪዲዮ ዋተር ፕሮፋይል እና ቪዲዮ ዋተርማርክ አንድ አይነት ሳይዝ እናላቸው የዩቲዩብ ባነር ግን ይለያያል በስኩዌር ዩቲዩብ ባነር ለመስራት ብትሞክሩ አድ ለማድረግ ብትሞክሩ አይቀየርላችሁም ስለዚህ ሳይዙ መወቅ አለባችሁ ከዛ ከላይ የዩቲዩብ ፕሮፋይላችንን እንነካለን ከዛ ዩር ቻናል የሚለውን ተነካላችሁ ወደ ራሳችሁ ቻናል ይወስዳችኋል እንደምታዩት እዚህ ጋር ሲመጣ ካስተማይዝ ዩር ቻናል የሚለውን ተነካላችሁ ካስተማይዝ ዩር ቻናል የሚላለው ካስተማይዝ ቻናል የሚላለው ይቅርታ ከዛ አንድ ሲመጣ ጊዝ አፕ እንዳትሉት ኮንቲኒው ቱ ስቱዲዮ የሚለውን ተነካላችሁ ጊዝ አፕ ካላችሁት ወደ ዩቲዩብ ስቱዲዮ አፓችሁ ነው የሚወስዳችሁ አፕሊኬሽኑ በዚሁ ተቀጥላላችሁ ከዛ እንደዚህ ሲመጣላችሁ መሃል ላይ ብራንዲንግ ሚላለ ብራንዲንግ ላይ ትገባላችሁ ብራንዲንግ ላይ ሲገቡ እንደዚህ ይመጣላችኋል ፕሮፋይል ባነርና ቪዲዮ ማተር ማርክ ነው ኦሬዲ እንትን ብያለሁ እንደምታዩት ከታች በሰማይ ቼንጅ እና ሪሙቭ ሚላለ ቼንጅ ሚላውን ለእናንተ ያው አድ ነው የሚመጣላችሁ አድ ሚላውን ስትነኩ ወደ ጋላሪያችሁ ይወስዳችኋል ለዋተር ማርክ እና ለፕሮፋይል ፒክቸራችሁ ስኩዌር ተጠቀማላችሁ ለባነራችሁ ደግሞ ቀደም ደሰያችሁ በፒክሰል ላብ ያወረዳችሁትን አድ ታረጋላችሁ እንትን አርጋችሁ ክሮፕ አርጋችሁ ከዛ ለእናንተ እዚህ ጋር በሰማዩ ከኔ አሁን ጠቆር ብሏል ለእናንተ በሰማዩ ፐብሊሽ ሚል ይመጣላችኋል እሱን ተነካላችሁ ከዛ ለክ እንደኔ ይጠቆርላችኋል ማለት ነው ከዛ ተጨርሳላችሁ ማለት ነው እንደምታዩት እዚህ ጋር የቻናላችሁ ስም እና ዲስክሪፕሽን ቦክስ እና ሊንካችሁ አለ ሊንካችሁን ሼር ማድረግ ምፈልጉ ከሆነም እዚህ ላይ ነው ሼር ኮፒ አርጋችሁ ሼር የምታረጉት ዲስክሪፕሽን ቦክሳችሁ ስለ ቻናላችሁ ማብራሪያም ሰጡበት እዚህ ጋር ነው እንደምታዩት እና የዛሬው ቪዲዮ ይሄንን ይመስላል በቀጣይ ቪዲዮ እስከምንገናኝ ድረስ በአዳዲስ ቪዲዮዎች በመርጥ ቪዲዮዎች እስከምንገናኝ ድረስ ቸር ሰንብቱልኝ ይመቻችሁ